የተወደዳችሁ ኢትዮጵያውያን ኢትዮጵያውያት በያው እግዚአብሔር ስም እንደምን ሰነበታችሁ እንደምን ከረማችሁ እንኳን ከዘመን ዘመን ቸሩ እግዚአብሔር አምላካችን በሰላም በጤና በፍቅር ጠብቆ አሸጋግራችሁ እንኳን ለሁለት ሺህ አስራ አምስት አመተ ምህረት በሰላም አደረሰኝ አደረሳችሁ ዛሬ የምንማማረው የትምህርታችን መነሻ ቃል ከመጋረጃው በስተጀርባ የምን ይሆናል ከመጋረጃው ከመጋረጃው በትክክለኛው ስነ ርሳ እንገጠው ከተባለ ከመጋረጃው ማላላት በዘለማዱ ከሆነ ደግሞ ከመጋረጃው ሁሉም ያግባባል ችግር የለውም ከመጋረጃው በስተጀርባ የሚል ይሆናል ይህንን የአማርኛ ስነልሳን ተጠቅመን ሰፋ ያሉ ትምህርቶችን እንማማራለን ከእናንተ የሚጠበቀው ከመነሻው እስከ መድረሻው ከመጀመሪያው እስከ መጨረሻው በአጽንኦት ሰምቶና አዳምጦ ወደ ስራና ወደ ተግባር መቀየር ነው እንግዲህ ከመጋረጃው በስተጀርባ የሚል የአማርኛ ስነ ልሳን እንድንጠቀም ወይም ይህን ቃል ጠቅሰን እንድንማማር ዋነኛ አይነተኛ ሁነኛ ምክንያቱ ባለንበት ክፍለ ዘመን በተለይም በዚህ በአዲስ አመት በጣም እንደ ትልቅ አጀንዳ መወያያ ሆኖ ያለው ስድስት ስልሳ ስድስት የሚለው የውዥንብር ቃል ነው ታዲያ ይህ ቃል በአለም ላይ ትልቅ ውዥንብር በሰዎች መሀል አለመግባባትን አለመተማመንን የፈጠረ አስተሳሰብ ስለሆነ ይህንን አስተሳሰብ ከሰው ልጆች አእምሮ ቢቻል ለአንድና ለመጨረሻ ለማጥፋት ካልሆነም ደግሞ ይህንን አስተሳሰብ ከሰው ልጆች አእምሮ ቀለል ለማረግ እግዚአብሔር የወድዳቸውን የመረጣቸውን ሰዎች ደግሞ ከእንደዚህ ያለ የተሳሳተ አስተሳሰብ ለመታደግ ጭምር ስንል ይህንን ትምህርት እንዲህ አጣጥመነዋል ታዲያ ይህን ትምህርት የሚገልጽልን የአማርኛ ቋንቋ ስነ ከመጋረጃው በስተጀርባ ከመጋረጃው በስተጀርባ ብለነዋል ማለት ነው ታዲያ ከመጋረጃው በስተጀርባ ያለውን ግልጽ ፍንትው አድርገን ዛሬ እንደ አምላካችን ፈቃድ ስለምናሳያችሁ እናንተም ደግሞ ግልጽ ፍንትው ብላችሁ ለዚህ ትምህርት በመቅረብ ይህን ትምህርት ለማዳመጥ አዳምጦም ወደ ስራ ለመቀየር ዝግጁና ብቁ ሁናችሁ እንድትቀርቡ በህያው እግዚአብሔር ስም እያሳሰብኩ ወደ ትምህርቱ እገባለሁ እንግዲህ ስድስት ስድስት የሚባል አስተሳሰብ እኔ አስተሳሰብ ነው ምለው እንደናንተ አገላለጥ ማህበር ስርዓት አምልኮት በተጨባጭ ሁኔታ በአለም ላይ አለ ወይ ተብለን ብንጠየቅ አንዳንዶች የለም ልንል እንችላለን ብዙዎች ደግሞ አለ ሌሉ ይችላሉ ወገኖቼ የለም በሚለው እንደኔ ተስማሙ የለም በሉና እኔ ጋር ተስማሙ ምክንያት በሬ ወለደ ወሬ የፈላስፈሽ ፍልስፍና ስለሆነ ማለት ነው ነገር ግን አስተሳሰቡ አለም ላይ አይንሸራሸርም አስተሳሰቡን በአለም ላይ የሚያራምዱት ሰዎች የሉም ማለት ግን አይደለም መሬት ላይ በተጨባጭ እውነታ ያለው እንደሚባለው እውነት የሆነ ነገር አለ ወይ ስድስት ስልሳ የሚባል ሀይል አለ ወይ የሚለውን ነገር ከመጋረጃው በስተጀርባ የሚል የአማርኛ ቋንቋ ስነ ልሳን እንድንጠቀም ወይም ይህን ስነ ልሳን ጠቅሰን የዕለቱ ትምህርታችንን እንድንማማር ሁኗል ማለት ነው ከዛ በፊት ግን በዮሐንስ ራእይ በምዕራፍ አንድ ተራ ቁጥር ሰባት ላይ ያለውን የእግዚአብሔር ቃል ላነብላችሁ ቃሉ እንዲህ ይላል አትፍራ ፊተኛውና መጨረሻው ሕያውም እኔ ነኝ ሙቼ ነበርሁ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ በጣም ደስ የሚል ቃል አትፍራ የሰው ልጅ ሆይ የአዳምና የሔዋ ልጅ ሆይ አትፍራ አትፍሪ ፊተኛውና መጨረሻው ሕያውም እኔ ነኝ ሙቼም ነበር እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ የሞትና የሲኦልን መክፈቻ አለኝ ይላል ቃሉ የዮሐንስ ራእይ ምዕራፍ አንድ ተራቁጥር 17 ላይ ወገኖች ወገኖች አትፍሩ አትረበሹ በምታዩትና በምትሰሙት ነገር ሁሉ አትጨነቁ እርስ በርሳችሁም አትጣሉ ተጠንቀቁ ብልሆች አስተዋዮች ሁኑ ተብሎ ፊተኛውና ኋለኛው እንደተናገረው አባታችን ቅዱስ ዮሐንስ ወልድ ነግሮናል አትፍራ አትፍሪ እስላሙም ክርስቲያኑም አትፍሩ ብር ወሬ ጆሮ አትስጡ ፊተኛው እና መጨረሻው ሕያውም እኔ ነኝ ሙቼም ነበርሁ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ የሞትና የሲኦል መክፈቻ አለኝ ይላል ስለ የቃሉ ባለቤት መድኃን ያለም ኢየሱስ ክርስቶስ ይክበር ይመስገን የሞትና የሲኦል መክፈሻ አለኝ ይላል ሲኦል በየት ነው ያለው ሞትስ ቤት ነው ያለው ሲኦል ምን ይመስላል ሞትስ ምን ይመስላል ተብለን ብንጠየቅ መልሳለን የለንም ረቂቅ አይደለም ይህንን አይቶ ተመልሶ አለም የለም አናውቅም እነዚህ ለሰው ልጆች አእምሮ በጣም ከባድ ናቸው ከሰው ልጆች አእምሮ በላይ ናቸው ከሰው ልጆች አእምሮ በላይ ለሆኑት ነገሮች ቁልፉ መክፈሻው ከእኔ አለ ያለን ችሩ ጌታ መዳን ያለም ኢየሱስ ክርስቶስ አትፍሩ ያለን ታዲያ ለምን ነው የኛ የተቆለፈብንን ጭንቅላታችንን እንደሚከፍትልን ነው? ሰርቶ የማግኘት ተምሮ የማወቅ በአጠቃላይ መልካም የሆነውን ነገር ለሰው ልጆች የሚያስፈልጋቸውን ነገር ማግኘት እንድትማንሽል ይመስላቸዋል መጀመሪያ የሞትና የሲኦል መክፈቻ በእጆቹ ያሉት ጌታ አምላካችን ሁኖ ሳለ የእኛን የተቆለፈብንን የሚከፍትልን እርሱ ሁኖ ሳለ ሌላ የፈላስፎች አስተሳሰብ አእምሯችንን ተቆጣጥሮት በፈላስፎች አስተሳሰብ እርስ በርሳችን ስንወጋገዝ ስንናናቅ ስንተናነቅ ለምን ጊዜ እናባክናለን ወገኖቼ ኢትዮጵያውያን ኢትዮጵያውያት በተለይ ይሄ መስከረም ከነጋ በኋላ ትልቁ አጀንዳ በኢትዮጵያ ልጆች ላይ ይሄ ስድስት የሚባል አስተሳሰብ ነው በጣም ጎልቶ ወጥቷል መስቀሉ ተዘቀዘቀ እንዲሆነ እንዲሆነ፣ ይሄን ተናገረ ይሄ አለ በጣም በሰፊው ይህንን ያዩ ሰዎች ደግሞ ከሀገራችን የመገበያያ ገንዘብ ላይ ያሉ ስዕሎችን በራሳቸው በመጣላቸው አስተሳሰብ በመውሰድ በመተርጎም ህዝቡን ደግሞ በከፍተኛ ሁኔታ ግራ ሲያጋቡት ይታያል ይስተዋላል ወገኖች የኢትዮጵያ የሀገራችሁ የመገበያያ ገንዘብን ለሙያያችሁ ለምትፈልጉት ነገር ውጡና ግዙበት ተሻሽጡበት ተለዋወጡበት የምትፈልጉትን ነገር ሙያችሁን መልካም የሆነውን ነገር አድርጉበት ይሄ ብቻ ነው ለእኛ የተሰጠ እንዲህ ሶስት ማዕዘን የሆነ ምልክት ከሀገራችን እናስወግድ ይሁን ወገኖቼ ወገኖቼ ማንኛውም ነገር ሰው በራሱ ሐሳብ ከተረጎሙ ሊተረጎም ይችላል ብላችሁ ለምን ነው የማገምቱ ከመጋረጃው በስተጀርባስ ምንድን ነው ብላችሁ ለምን ነው የማጠረጥሩ ወገኖቼ ኢትዮጵያውያን ወንድም እህቶቼ ሰዓቱ ረፍዷል ከረፋድም አልፏል እየመሸም ነው ሳይመሽ ንቁ እወቁ ፍጠኑ ለመማር ፍጠኑ ለመስራት ፍጠኑ ለመረዳዳት ፍጠኑ እርስ በርሳችሁ ለመተዛዘን ለመተጋገዝ አንዱ የአንዱን ድካም ይገዘው ይሸከምለት አንዱ የአንዱን ችግር ይፍታለት አንዱ አንዱ ሲያዝን እያጽናናው ይህ ነው ቁልፍ ነገሩ መሬት ላይ በተጨባጭ ሁኔታ በለለ በፈላስፎች ፍልስፍና ለምን ነው ጊዜ የምናባክን ኢትዮጵያውያን ኢትዮጵያውያት ወገኖቼ ስድስት ልሳ ስድስት ለመሆኑ በአለም ላይ በተጨባጭ ሁኔታ አለ ካለስ በየት ቦታ ካለስ ለምን ተቋቋመ ካለስ በነማን ተመሰረተ ከተመሰረተት በምን አይነት ሁኔታ ይገኛል መነሻው ዓላማው መዳረሻ ግቡስ ምንድን ነው ብላችሁ ለምን ነው ማትመረምሩ ለምን ነው አይምሯችሁ አይምሯችሁን ለምን ነው አዙሮ የማይጠይቀው ኢትዮጵያውያን ኢትዮጵያውያት ተተኪው ትውልድ ቅድማያቶቻችሁ በሰላም በጤና በፍቅር ይችን ቅድስተ ሀገር ኑረውባት አልፈዋል ታሪክን ትውፊትን ባህልን ሃይማኖትን ለናንተ አስረክበዋል ከናንተ ሲደርስ ግን አደራችሁን ለምን ነው የማጠብቁት? ለምን ነው አባቶቻችሁን የማትጠይቁት ወገኖቼ እስልምና ክርስትና ቢባል ሰማይና ምድርን የፈጠረ አንዱ ጌታን ማምለክ መሆኑን አትርሱ ይሄንን አስተሳሰብ በአይምሯችሁ ውስጥ ላይ ካበለጸጋችሁ ተበለጸጋላችሁ በጤና በሰላም በፍቅር በአንድነት ትኖራላችሁ ይህንን አስተሳሰብ አውጥታችሁ ጥላችሁ የቆሸሸውን አስተሳሰብ በአይምሯችሁ ውስጥ ከተካችሁ እርስ በርሳችሁ ትተላለቃላችሁ እርስ በርሳችሁ ትጠፋፋላችሁ በድህነት በመሐይምነት በበሽታ በኋላ ቀርነት መረብ ውስጥ ላይ ተይዛችሁ እርሜ ልካችሁን ስታዝኑ ስታለቅሱ ትኖራላችሁ አስታውሱ ወገኖቼ ከመጋረጃው በስተጀርባ ምንድን ነው በሉ ሁልጊዜም አወዛጋቢ ግራጋቢ ሰላምን ረፍትን ነሽ ቃላቶችን ንግግሮችን ድምፆችን ምልክቶችን ሁኔታዎችን አስተሳሰቦችን ሹክሹክታዎችን ስሰሙ ከመጋረጃው በስተጀርባ ምንድን ነው በሉ የተማረ ያሰላሰለ የተመራመረ ሰው ቶሎ ብሎ በነገሮች ሁሉ አይሸበርም ቶሎ ብሮ ለነገሮች ሁሉ ጆሮ አይሰጥም ምንድን ነው ከመጋረጃው በስተጀርባ ስለዚህ ስድስት ስልሳ ስድስት ለመሆኑ አለም ላይ አለ የለም ከተባለ በተጨባጭ ሁኔታ የለም ነው መልሱ ይሰመርበት በተጨባጭ ሁኔታ ነው እያልኳቸው ያለው ለምሳሌ የስልምና ሃይማኖት ይባል በተጨባጭ ሁኔታ አለ የክርስትና ሃይማኖት ይባል በተጨባጭ ሁኔታ አለ ልክ እንደዚህ ቅርጽ ኑሮት ስርዓት መመሪያ ኑሮት ዓለም ላይ አለ የለም እንደውም በአንዳንድ ሰዎች ዘንድ የሚጠራው የምስጢር ማህበራት ይባላል ምን እንደ ምስጢር የሚባለው ነው ነው መመርመር ያለባችሁ የምስጢር ማህበራት ከመጋረጃው በስተጀርባ ለይዋዎቹ በጣም አርቀው አምጥቀው ለማያስቡት የተሰወረ የተደበቀ ምስጢር አለ የምስጢር ማህበራት እሱን ነው የምንማማረው ከመጋረጃው በስተጀርባ ከዓለም በፊት አለም ክርስትናን ከጣሃይ መግቢያ እስከ መውጫ ወይም ዓለም ሃይማኖትን ከመማሩ በፊት እኛ ኢትዮጵያውያን ሃይማኖት ነበረን ሃይማኖትን ተምረን ነበረ መጻሕፍትን ጽፈን ነበረ ተውት ወገኖቼ ከዛም በኋላ የመጣውን አስተሳሰብ ተውት ሌሎች ሰዎች አምጥተው የጫኑ ብንን ተውት እኛ ኢትዮጵያውያን አንድ ኢትዮጵያውያን ነን አንድ አምላክ መኖሩን የምናምን ሰው ሰራሽ ለሆነው ነገር ሁሉ የማንንበረከክ የማንጎነበስ የማንሰግድ ሰማይና ምድርን ለፈጠረው ሁሉ ለሚቻለው የምንሰግድ በርሱም ተስፋችን ላይ ያለ እኛ ኢትዮጵያውያንን እውነቱ ይህ ነው ይህን ተከተሉ ከመጋረጃው በስተጀርባ ምንድን ነው እኛን ሊከፋፍለን እኛን እርስ በርሳችን ሊያጋጭን ሊያጣላን በድህነት በመሀይምነት እንድንኖር ሊያረገን የሚችለው ከመጋረጃው በስተጀርባ ምንድን ነው ያለው መርምሩ እሱን እንድታውቁ ነው የምፈልገው ይሄን ከመረመራችሁ ይሄን ካወቃችሁ እርስ በርሳችሁ ትዋደዳላችሁ እርስ በርሳችሁ ትተዛዘናላችሁ እርስ በርሳችሁ ትረዳዳላችሁ ካስከፊ ድህነትም ትላቀቃላችሁ የበለጸገ ማህበረሰብ የተማረ ማህበረሰብ ጤናማ ማህበረሰብ መሆን ትችላላችሁ ማለት ነው ምክንያት አትፍራ አትፍሪ ፊተኛውና መጨረሻው ህያውም እኔ ነኝ ሞቼም ነበርኩ እነሆ ከዘላለም እስከ ዘላለም ድረስ ህያው ነኝ ይላል ከዘላለም እስከ ዘላለም ማቆሚያ መቋጫ ማረፊያ የሌለው ቁጥር ከዘላለም እስከ ዘላለም የሚኖር አምላክ ፊተኛውና ኋለኛው አምላክ የሞትና የሲኦል ቁልፍ በእጁ ላይ ያለ አምላክ ስላለን ማንም የተቆለፈ በር ኑሮን ሊከፍትልን የሚችል ምንም አይነት ምድራዊ ኃይል የለም ምንም ነገር ሊያወዛግበን የሚችል የለም ይህንን ካወቅነ ልምን ነው ስድስት 666 እያል በውዥንብር በበሬ ወለደ በፈላስፎች የፈጠራ ወሬ ጊዜያችንን የምናባክን ኢትዮጵያውያን ኢትዮጵያውያን 666 የሚለውን ቃል ከመጽሐፍ ቅዱስ ፈላስፎች በመውሰድ የፍልስፍና የራሳቸውን አመለካከት የራሳቸውን ርዮት ዓለም ማራመድ ችለዋል ለምን ቢባል ለጥቅማቸው ለምን ቢባል እኛ አፍሪካውያን ባሪያ ሆነን ተመጽዋሽ የማይመራመር ፉዞ ትውልድ ሆነን እንድንኖር ማለት ነው ወገኖቼ በእኛም ብቻ አይደለም በአረቡም ማለም ሳይቀርሄ ችግር አለ ምክንያት ከነሱ በስተቀር አዋቂ ተመራማሪ ሀብታም ባለጠጋ ጤናማ ብቁ ስልቱን ማህበረሰብ እንዲኖር አይፈልጉም ምክንያት እኛ መሀይሞች ካልሆን እኛ ተመጽዋቾች ካልሆን እኛ እርስ በርሳችን የምንጠፋፋ የምንገዳደል ካልሆን እነሱ መኖሩ ስለማይችሉ ጊዜ አጀንዳ ይፈጥሩልናል ጊዜ ታዳ የመጀመሪያውን አጀንዳ የፈጠሩልን ስድስት ስልሳ ስድስት የሚለውን አስተሳሰብ የሚለውን አስተሳሰብ ከማምጣታቸው በፊት የመጀመሪያው ስራ የሰሩት አለም ከሃይማኖት ከስርዓተ አምልኮት ውጭ እንዲሆን ስርዓተ ትምህርት አበጁ አዳዲሱን ትውልድ እየተቀበሉ በስርዓተ ትምህርታቸው ተቀርጾ ተኮጥኩቶ እንዲያድግ አደረጉ መልካም መማር ማስተማር ባልከፋ ነገር ግን ከመሃል ላይ ያለው እሾሁ ከመሃል ላይ ያለው እንክርዳዱ ወይም ጤናማ ያልሆነው አስተሳሰብ ግን ለምንገባ ነው ከመጋረጃው በስተጀርባ ይሏቸዋል ይህ ነው ታዲያ በዚህ ሰዓት አንዳንድ ሰዎች በቀድሞ ዘመን የወጣትነት ስሜት ወይም የወጣትነት መዋዕለ ዘመን ላይ ሲሆኑ ራሳቸውን በራሳቸው ለማስደሰት ሴቶቹ የማንጎራጎር የመዝፈን ወንዶቹም እንዲሁ ዋሽንት የመንፋት ክራር መሰንቆ ወዘተርፈ ሴቶቹ አታሞ የመምታት የመፈከር የማቅራራት የመሸለል ባህሎች በሰው ልጅ የእርሜ መዋዕለ ዘመን እየተከሰቱ እየተከሰቱ ከዛሬ ደርሰዋል ያንን እንደ ስርዓተ ትምህርት በመጠቀም አለም የዘፈን ትምህርት እንዲማር አደረጉ እንዲማር አደረጉ ዓለም ላይ የነበሩ ፈላስፎችና ዓለም ላይ የነበሩ ገዢዎች መንግስታቶች የሙዚቃ ትምህርትን ትውልድ በስርዓተ ትምህርት በስርዓት እንዲማር አደረጉ በዛ ውስጥ ላይ ባካተቱት የስርዓተ ትምህርት የሙዚቃ ትምህርት የዳንስ የጭፈራ ትምህርትን በስርዓት እንዲማር ትውልዱን አደረጉት እንግዲህ ጤናማ የሆነ ስርዓት ባህል ወግ ሃይማኖት አለም ላይ ነበረ ነገር ግን አዳዲሱን ተተኪውን ትውልድ የእነሱን አስተሳሰብ እንዲቀበል በእነሱ አስተሳሰብ እንዲመራ በእነሱ አስተሳሰብ እንዲሄድ ለማድረግ ሰጥ ለጥ ብሎ እንዲገዛቸው ሲሉ ከሃይማኖታዊ እሳቤ ከሃይማኖታዊ ፅንሰ ሐሳብ ከሃይማኖታዊ የሥነ መለኮት አስተምህሮት ሩቅ የሆነ ምንም አይነት መመሳሰል የማይችል በተቃራኒው ተራ የቆመ ትምህርት ትውልዱን እንዲማር አደረጉት ዋና ዓላማ ግቡ ህዝባቸው የሚያስተዳድሩት የሚመሩት ህዝብ ሰጥ ለጥሎ እንዲገዛ ለማድረግ ነው ጠቃሚ ነገሩን ታቁታላችሁ ጠቃሚ ነገሩ እንደተጠበቀ ሆኖ በውስጥ ተመጋረጃው በስተጀርባ ያለው ግን ይህ ነበረ ትውልዱ ዘፈንን እንደ ስርዓተ ትምህርት አድርጎ ተማረ ተለማመደ በዚህ ሂደት ቀስ በቀስ ሁሉም ሰው ዘፋኝ ሆነ የዘፈን ሱስ አደረበት ዘፈን ተባለ አይነስውሩ በመሪ አካለ ደካማው በምርኩዝ አይቀርም ሁሉም ወደ ዘፈን አደባባይ ይተማል ያንን ዘፈን የሙዚቃ ድግስ ይታደማል እስኪ በሀገራችን ታዘቡት አንድ የሙዚቃ ኮንሰርት ወይም የሙዚቃ አውደርኢ አለ ከተባለ አንድ ሚቀር የለም ገንዘብ ያጠረው ስልጣኔውም ገና በዚህ ትውልዱ ዘመኑ በሚለው ቋንቋ ነው ወደ ዘፈን መሄድ ስልጣኔ አይደለም ነገር ግን ከዘመኑ ጋር መራመድ መመሳሰል ያልቻለ ካልሆነ በቀር ሁሉ ተንዶ ተሰብስቦ ይሄዳል እስላሙ ክርስቲያኑ ሃይማኖት ያለው የሌለው ተንዶ ተሰብስቦ ይሄዳል ይሄድና ምን እንደሚያገኝ አናውቅም ደርሶ ይመጣል እዩት የዘፈን ሱስ አለምን ዳርስ ከዳር አጥለቀለቀው ከሃይማኖታዊ እሳቤ የሰው ልጆች በተፈጥሮ ያገኙትን መልካም የሆነውን እሴት የሚሸረሽር አላስፈላጊ ልምምዶችን የሚያለማምደውን ስርዓት በሂደት በአለም ላይ ፈላስፎችና የዓለም ገዦች ማስፈን ማስረጽ ቻሉ ማለት ነው ተሳካላቸው ለጊዜው በዚህ አካሄድ ብዙ እርቀት ተጓዙ የሰው ልጆች ከስነ ምግባር መርህ ወደ መረንን ልቅ ወደሆነ የአኗኗር ዘይቤ ተቀየሩ ከመልካምነት ክፉነት ከረህርህነት ጨካኝነት ከቅንነት ጠማምነት ተለማመዱ እርስ በርሱ መገፋፋት አንዱ አንዱን ማስተናከል አንዱ አንዱን መንቀፍ መተቸት ተጀመረ ምክንያት መልካም የሆነው ሳቤ ጠፋ በቅድስናው ቦታ ሴሰኝነት በመጾም በመጸለይ ቦታ መብላት መጠጣት መዝፈን መጨፈር ተተካ የሰው ልጅ ካልጾመ ካልጸለየ ከጥንት በስርዓት በምግባር ያደገበት ባህሉን ከለቀቀ እንደ እንስሳ ሆነ ማለት ነው እንደ እንስሳ ዘፈቀደ የሚኖር እንስሳ ከቤት ሲያወጡት ይወጣል ከቤት ሲያስገቡት ይገባል በገመር ሲጎጡቱት ይጎተታል በገመር ሲያስሩት ይታስተራል ልክ እንደዚ የሆነ ትውልድ አለም ላይ ተፈጠረ ማለት ነው ይሄ ደግሞ በአለም ላይ ላሉ ገዢዎች ትልቅ እፎይታ ነው የሚፈልጉት ይሄን ነዋ ቆም ሲሉት የሚቆም ተቀመስሉት የሚቀመጥ ተኛ ሲሉት የሚተኛ ና ሲሉት የሚመጣ ህር ሲሉት የሚሄድ ማህበረሰብ ወይም ህዝብ መፍጠር የፈላሶች እና የዓለም ገጆች ዋና ዓላማቸው ነበረ ለጊዜው በዚህ አካሄድ በዚህ አኳሆን ጊዜያዊ ስልጣናቸውን ጊዜያዊ ዘመናቸውን ማስደሰት ተደስቶም በዚህ መኖር ወገናቸውን ሁሉ መጥቀም ማስደሰት ነበረ ነገር ግን በሂደት ይሄ ሳቤ እያደገ እየጎለበተ ሂዶ ወደ ግደለሽነት ወደ ጨካኝነት ሲቀየር ሌላ ነገር ይዞ መጣ ማለት ነው የሰው ልጆች ከስነ ምግባር መርህ ሲወጡ እግዚአብሔርን መፍራት ሲያቆሙ ለእግዚአብሔር መገዛት ሲተው ጨካኞች ተሳዳቢዎች ቀማኞች ነውረኞች እየሆኑ እንደሚሄዱ ሳይታለም የተተረጎም ነው ሁኖም በዓለም ላይ የታየ ነው ታዳ በዚህ ሰዓት የዚህ አለም ገዦች ያ ለጊዜያዊ ጥቅማቸው እንጠቀምበታለን ስጋዊ ምድራዊ አኗኗራችን የተሻለ እናደረግበታለን ብለው እንደ ቀልድ የጀመሩት የነውር የበደል የነዘላልነት እሳቤ አድጎ ጎልብቶ ወንጀለኛ በዓለም እንዲበዛ ሆነ ማለት ነው ይሄው ከመጋረጃው በስተጀርባ ይሏቸዋል ይህ ነው ከሙዚቃው በስተጀርባ ይህ ሁሉ አስቸጋሪ በጣም አስከፊ አሳሳቢ የሆነው ነገር እንዲመጣ ሆነ ማለት ነው የሰው ልጅ በጭምተኝነት በግብረ ገብነት መኖር ከቻለ አለም ፍጹም ሰላም ይሆናል ማለት ነው ዓለም ፍጹም ሰላም ነበረም ማለት ነው ያንን ፍጹም ሰላም አናጉት ዓለም በመላው በሙዚቃ በዘፈን በጭፈራ በዳንስ ሱስ ተጠመደ ታዳምን አስፈለጋቸው ወታደር ማደራጀት ነው ፖሊስ መደበኛ ወታደር መደበኛ ፖሊስ ሚሊሻ ማዘጋጅ ጀምሩ የእነዚህ ስራቸው ምንድን ነው ለገዥዎች ለጥ ብሎ ከተገዛ ጠባቂ ይሆኑታል ለጥ ተገዛ አልገዛም ካለ ደግሞ ለጥ አርገው ላጥ አድርገው ይገርፉታል ማለት ነው ሄውላችሁ አለሙ ስብስብ እየሆነ ሄደ ከቀላል ወደ ከባድ ከቀጥተኛ ወደ ጥመዝማዛ መንገድ አለም ሄደ ማለት ነው ከመጋረጃው በስተጀርባ ይህን ሁሉ መከራ ይዞ መጣ በዚህ አካሄድ ለጊዜው ቢጠቀሙም የዓለም ገዢዎች እነሱ አልፈው ትውልድ አልፎው ትውልድ ሲጠካ በነሱ እግር የተተኩትም ገዢዎች በነሱ እግርም የተተኩት ተገዢዎች መጣጣም መግባባት መረዳዳት መደማመጥ ሊችሉ አልቻሉ ሳይችሉ ቀሩ ሊችሉ አልቻሉ መቻልም አልቻሉ ታዲያ ሁለተኛው መንገድ ሲከሽፍ ሲከሽፍ ሶስተኛው መንገድ ተጀመረ እሱም ከመጽሐፍ ቅዱስ ክፍል ስድስት ስልሳ የሚለውን አስተሳሰብ ይዞ መነሳት ሆነ ማለት ነው ስለዚህ ምክንያት በሙዚቃው ዓለም በጭፈራው ዓለም በዳንሱ ዓለም ብዙ ነውር በበዛበት ዓለም የዓለምን የሥነ ምግባር መርህ ጨርሶ ማጥፋት አልተቻለም አልቻሉም ምክንያት ጥቂት ጨው ካለን ብዙውን ነገር ሁሉ ማጣም እንደሚችል ሁሉ ጥቂት ስነ ምግባር ያላቸው የሰው ልጆች በመሬት ካሉ ብዙ ነወረኞች ቢኖሩም ብዙ ነወረኞች አለምን ሊያጠፋት ወይም በገዢዎች አሳሰብ አለምን ሊቆጣጠሯት ስላልቻሉ ጨርሶ መጥፋትም ስላልቻለ ሌላ ሶስተኛውን ሀሳብ ከመጽሐፍ ቅዱስ ይዘው ተነሱ ማለት ነው የመጀመሪያው ሀሳባቸው እንደተጠበቀ ሁኖ ሶስተኛውን ሀሳብ ከመጽሐፍ ቅዱስ ክፍል ይዘት ወጡ እሱም 6 የሚለው ምክንያት አንጻራዊ ካያችሁት ይመሳሰላል ዘፈንም ኃጢአት ነው ኃጢአትን የሚያሰራ ሉሲፈር ወይም ዲያብሎስ እንደሆነ ይታወቃል ስለዚህ በዘፈን የዓለምን ህዝብ አደንዝዘን ከቀጥተኛ ስነ ምግባር ከቅድስና ወደ ሴሰኝነት ወደ ዘፋኝነት ወደ ጨፋሪነት ወደ ሰካራምነት ከርህርህነት ወደ ጨካኝነት ከሰርቶ በሌነት ወደ ቀማኛነት መቀየር ከቻል የበለጠ ከቀጥተኛዋ መንገድ አውጥተን ወደ ጠመዝማዛው መንገድ አስገብተን አለምን ልንነዳው የምንችልበት ትልቁ ስብ ከሃይማኖት ጋራ ሰውን እርስ በርሱ ማጋጨት ከሃይማኖት ጋር የእኛን ፍልስፍና መበረዝ ዋናው ነው ብለው የዚህ አለም ገዢዎች በሦስተኛ ደረጃ አሰቡ ጠነሰሱ ወገኖች ታዳ ከመጋረጃው በስተጀርባ ያለው የ666 እውነታ ይሄ ሁኖ ካየነው ነው 666 በተጨባጭ ሁኔታ ምድራዊ ኃይል ያለው በመሬት ላይ የለም ማለት ነው ጥላ ነው ማለት ነው የአሳሰብ ውጤት ነው ማለት ነው ከመጽሐፍ ቅዱስ ይህን ሐሳብ ለእነሱ አላማ እንዲሆናቸው ጠቀሱት አመጡት እንጂ ስድስት የሚለው የሚፈጸምበት ጊዜው ደርሶ አሁንም ሆኖ አይደለም አይደለም አስተሳሰብ ነው በአስተሳሰብ የሰውን ልጅ ግራ ማጋባት ይቻላል የሚል መርህ ስላላቸው ያን ሀሳብ ለማራመር ሲሉ በተለያየ መልኩ አሰልጥ ነው ሙሉ ለሙሉ ከመጽሐፍ ቅዱስ የተቀዳ ሀሳብን ከነርሱ ሰይጣናዊ ከሆነው አስተሳሰብ ጋር አዋህደው ቀላቅለው ወደ አለም በተኑ የነሱን ሚስዮኖቻቸውን ማለት ነው በሚገባ በተለያየ ሙያ የሰለጠኑ ያ በተለያየ ሙያ የሰለጠኑበት የመጀመሪያው የፊትለፊቱ ገጽታ ሆኖ ነገር ግን ከመጋረጃው በስተጀርባ ያ ድብቁን አላማ የያዙትን ወደ ዓለም ላቋቸው ከመጋረጃው በስተጀርባ ማለት ይህ ነው ማለት ነው ይህን ነው ኢትዮጵያውያን ኢትዮጵያውያት ማየት መመርመር መረዳት መጠንቀቅ የሚገባቸው ከመጋረጃው በስተጀርባ ካለው ነው ክርስቲያኑ ወንድሜ ክርስቲያኗ እህቴ እስላሙ ወንድምህ እስላሙ እህትህ መሆኗን አዘንጋ እስላሙ ወንድሜ እስላሟ እህቴ ክርስቲያኑ ወንድምህ ክርስቲያኗ እህትህ መሆኗን አትርሳ አዘንጋ ይሄን ካወቅ ይሄን ከጠነቀቅ ከመጋረጃው በስተጀርባ የተጠመደው ወጥመድ አያጠምድህም አይዝህም አይሰብርህም ማለት ነው ኢትዮጵያውያን ኢትዮጵያውያን ከመጋረጃው በስተጀርባ ያለውን እውቁ እንዳታልቁ ተጠንቀቁ እውነቱ ይህ ነው ስለዚህ በሃይማኖት ስበብ በክርስትናውም በእስልምናውም ሃይማኖት በመላው አለም የእነሱን ሚስዮናውያን በደንብ አሰልጥ ነው በዓለም በተኑ አስተሳሰባቸውን ለዓለም ህዝብ ለማካፈል ለዓለም ህዝብ ለማለማመድ መልካም በሆነው የሰው ልጆች ባህል መልካም በሆነው የሰው ልጆች የሥነ ምግባር ቅድስና ንጽህና ድንግልና ጭምተኝነት ባለው ስነ ባህሪ ከዛ ወጥቶ ሴሰኛ ዝሙተኛ ርኩስ ርኩሰትን የሚፈጽም ሞኛ ተራ ሰው እንዲሆን አስተማሩት አለማምሩት በተለያየ መልኩ በተለያየ መልኩ እያንዳንዱ ሲፈተሽ እያንዳንዱ ሲመረመር እያንዳንዱ ሲገለጥ ከመጋረጃው በስተጀርባ ይህ አለ ማለት ነው ስለዚህ የዚህ ዓላማው መነሻው መጨረሻውስ ምንድን ነው ቢባል አሁንም ፈረንጆቹ የበላይ ሆኖ ሌላውን አለም መግዛት ፈረንጆቹ ያለ ረሃብ ያለ ፅን ያለ መታረዝ በሰላም በጤና መኖር አላማዊ ነው የመጀመሪያዎቹ ፈረንጆች ገዢዎቹ የራሳቸውን ህዝብ ለመግዛት ይህንን ጠነሰሱ የኋለኞቹ ፈረንጆች ደግሞ በገዥም በተገዥም ቦታ ያሉት ደግሞ አለምን መቆጣጠር የሚችሉበት ይህንን ሀሳብ አመጡ ልብ በሉ በተሳሳተ ሐሳብ መሬት ላይ በተጨባጭ ሁኔታ ሀሳብ ሐሳብ 666 መሬት ላይ በተጨባጭ ሁኔታ የለም እምላችሁ የሆነ ኃይል ሆኖ ሊረዳችሁም ሊጎዳችሁም የሚችል አለመሆኑን ሆኖ ሊነግራችሁ እንጂ 666 የሰይጣን ማህበር የሚስጥር ማህበር የሚባል የለም ማለት አይደለም ነገር ግን የሚስጢር ማህበር የሚባሉትም ወይም የሰይጣን ማህበር የሚባሉት በመሬት ላይ በተጨባጭ ሰውንም መጥቀምም መጉዳትም የሚያስታቸው ምንም አይነት ሀይል የላቸውም ነገር ግን አስተሳሰቡን በሚገባ በስርዓተ ትምህርት ደረጃ አበልጽገው ስልታዊ በሆነ መልኩ ወደ ሰው ልጆች አእምሮ በማስረጽ የሰው ልጆችን ማወዛገብ ግራ ማጋባት ያሉበትን የነበሩበትን ዋና የሆነውን ነገር እንዲጠራጠሩት እንዲጠሉት መጥፎ ልምምድ እንዲለማመዱ የማድረግ ስልታዊ አካሄድ ግን እየሄዱ የሰው ልጅን ከቀጥተኛዋ ከመልካማ መንገድ እያወጡት እንደሆነ በተጨባጭ የምታዩት ነው ታዲያሄ ምንድን ነው ቢባል ከመጋረጃው በስተጀርባ አሁንም ራሳቸውን መጥቀም ነው የተለያየ ሐሳብ አጀንዳ ለእኛ በመፍጠር እነሱ ይጠቀማሉ ምን ጎሎባቸው እኛን ሐሳብ ይሰጡናል በሰጡን ሐሳብ እርስ በርሳችን እንጣላለን እርስ በርሳችን እንገዳድላለን እርስ በርሳችን ተተጋለን ተጨፋጭፈን ተላልቀን እናልቃለን እርስ በርሳችን እንወነጃጅላለን እንሰደዳለን መሀይም ሆነ እንኖራለን ወዘ ተርፈ ጎዥ የሆነው ነገር ሁሉ በእኛ ላይ እንደ ሸክም ሆኖ ይወርቃል ማለት ነው ኢትዮጵያውያን ኢትዮጵያውያን ከመጋረጃው በስተጀርባ ያለውን እውቁ አትፍራ አትፍሪ ፊተኛው መጨረሻው ህያውም እኔ ነኝ ሙቸም ነበርኩ እነሆም ከዘላለም እስከ ዘላለም ድረስ ህያው ነኝ ብሏል ፈጣሪ የሰማያቱ ምድር እውነቱ ይህ ነው በአይናችን ስለምናየው በጆሮአችን ስለምንሰማው መፍራት መጨነቅ መደንገጥ የለብንም ከሰዎችም ጋር አላስፈላጊ ሰጣ ግባ መጨቃጨቅ የለብንም ሲነጋ ወደ ስራችን ሲመሽ ወደ ቤታችን ሲነጋ ሌሊቱን በሰላም ያነጋህልን ብለን አምላካችንን ማመስገን ሲመሽም ቀኑን በሰላም ስላዋልከን ብለን አምላካችንን ማመስገን በዚህ ሁኔታ ከኖር የለም ማለት ነው ነገር ግን ከመጋረጃው በስተጀርባ ያለውን ወጥመድ ባለማየት ከመጋረጃው በስተጀርባ ያለውን መርዛማውን ነገር ባለማወቅ ባለመጠርጠር ባለመረዳት 6666 እያል ስናወራ ውለን ካደር ይህንን እያወራ ስንጨቃጨቅ ከዋል መሀይሞች ቀሮች። ድሃዎች ረሃብተኞች ስደተኞች ሰላም የሌለው ጤና የሌለው ማህበረሰብ ሁነን ሁልጊዜ ተገዥ ሁነን እንቀጥላለን ማለት ነው ታዲያ ስለዚህ ይህንን ስድስት ስልሳ ስድስት የሚባል አስተሳሰብ ከአእምሯችሁ ሙሉ ለሙሉ አወታችሁ ጣሉት አታሰቡትም አትናገሩትም እንዲ ከሆነ በቀጥታ ስልታዊ ብልሃታዊ በሆነ መልኩ በዚህ ቃል ሲያወዛግቡን የነበሩትን ሰዎች በቀጥታ ስልታዊ ብልሃታዊ በሆነ መልኩ ሐሳባቸውን እንደለለ ሐሳባቸውን እንደሞተ ሐሳባቸውን እንዳልነበረ አርገን አጠፋንባቸው ወይም በተለመደ ቋንቋ ዓላማቸውን አከሸፍንባቸው ማለት ነው ወገኖቼ መስቀሉ ተዘቀዘቀ እንደዚህ ያለ ምልክት ሁለጣቱን አወጣ ስድ ሶስጣቱን አወጣ ስድስት ስድስት ቁጥር ከልብሱ ላይ ያለው ስድስት ስድስት ቁጥር ከጫማው ላይ ያለው ስድስት ቁጥር መኪናው ላይ ያለው ስድስት ቁጥር ህብሩ ላይ ያለው ራሱ የተንጨፈረረ ቀንድ ያለው ምን ያለው ምን ያለው ወገኖች እዚህ ሀሳብ ውጡ ይህ ሀሳብ አይግዛችሁ ፈረንጆቹ እኮ ስልታዊ በሆነ መልኩ ምናባዊ የሆነውን ነገር ወደ እውናዊ ወደሆነ ነገር በማምጣት ነው እኮ የሚያሳስቱን ወገኖቼ አጋንንትና አጋንንታዊ ባህሪን ለይታችሁ ወቁ አጋንንት መልካቸው ተለዋዋጭ ነው እንዲ ነው ተብሎ ሊነገር አይችልም አጋንንት መጠናቸው ቅርጻቸው መልካቸው እንዲ ነው አይባልም ባህሪያቸው ከተባለ ግን የሰው ልጅን የማይወዱ ለሰው ልጅ ሁሉ ጥፋትን የሚያስቡ ናቸው ለሰው ልጅ መልካም ነገር አጋንንት አያስቡም ምን የፈለገውን ያህል ብንገዛላቸው ለእኛ አንዲት መልካም የሆነች ነገር መስራት አይችሉም ፈቃደኛም አይደሉም አይችሉምም ለምን ሁሉ በእርሱ ሆነ ስለሚል ቃሉ ከእግዚአብሔር የሆነው ነገር ይሆናል አጋንን በራሳቸው አቅም መልካም ነገር ማድረግ አይችሉም ነገር ግን በክብር ፈጥሯቸው ነበረ ክብር ስላስጠላቸው ክብር ስለጠሉት ክብሩን ገፎ የመረጡትን አጎናጽፎ መንጸፈ እንጦረጦስ አውርዷቸዋል ጌታ ኤልሻደ እግዚአብሔር ስለዚህ ካጋንም መልካም ነገር አይገኝ ገንዘብ ያጣችሁ ስራ ያጣችሁ በዚሽ ምድር እግዚአብሔር በሰጣችሁ ወድሜ በልጽጎ ለመኖር ምኞቱ ያላችሁ ብልጽግና የናፈቃችሁ ሰዎች ጠንክሮ ነቅቶ ተግቶ መስራት ብቻ የሚያኖር ገንዘብን የሚያስገኝ ይሄ ብቻ ከዚሁ ሌላ መንገድ አለመኖሩ ተረድታችሁ ራሳችሁን ከጥፋት ታደጉ ታደጉ ፈረንጆቹ የተለያየ አስተሳሰብ እየፈጠሩ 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 ለእኛ አጀንዳ እየሰጡ እርስ በርሳችን ስንነቃቀፍ እርስ በርሳችን ስንወነጃጀል በሶሻል ሚዲያው ማነው የሚጠቀመው ፈረንጁ ፈረንጁ ዋናውን ትልቁን ትልቁን አስር እጅ የሚጠቃው ፈረንጁ ነው ሶሻል ሚዲያ ላይ እኛ ፍጠን ስንስተዳደብ ስድስት ስልሳ ስድስት እያልን ያላየኑ ያልሰማውን ስንጽፍ ከዋል የሚጠቀማ ነው ፈረንጁ የሚጎዳ ማን ነው ለጊዜው ጊዜ በማጣታችን እኛ በልለቤታችን ገንዘብ በማጣታችን እኛ የተጎዳ ማን ነው እኛ ብዙዎች ሆኑ አዲሱ ትውልድ ተተኪው ትውልድ ኢትዮጵያውያን ኢትዮጵያውያን አስተውሉ ከመጋረጃው ጀርባ ምንድን ነው ያለው በሉ ወገኖቼ ለምሳሌ ጥንታውያን አፍሪካውያን የግብፅ ስልጡን ህዝቦች በአጭሩ ከአጭሩ ታሪክ ተነስቼ ማለት ነው ስልጡን ህዝቦች ፒራሚድን ሰሩ የዛን ዘመን የነበረው ህዝብ ለዛን ዘመን የሚመጥነው የስልጣኔ የአሰራር አይነትን ተጠቅመው ያንሰሩ አበቃ ታሪኩ እዚህ ላይ ተቋጨ ፒራሚዱ የ ስድስት ምልክት ነው ይህ ፈረንጆቹ አጀንዳ ፈጠሩ እነሱ ያን ያህል ስልጣኔ የላቸውም ምንም አይነት የስልጣኔ አሻራ የላቸውም የእኛን ስልጣኔ ወስደው ግን ከዛ ፒራሚድ ላይ የሰውይን የምትመስል ምልክት በመሳል ይሄ ስድስት ነው ነዋ የራሳችንን የስልጣኔ አሻራን እንድንጠላው እንድንጸየፈው አደረጉት በሀሳብ በሀሳብ መስቀሉን ዘቀዘቁት ባሳሳል መስቀሉ የዘቀዘቁት ይሄ የስድስት ስላስድስት ምልክት ነዋል መስቀሉን እንድንጠላው የተዘቀዘቀ መስቀል የስድስት ስላስድስት ነዋል መስቀሉ እንድንጠላው እኛ መስቀል የኢየሱስ ክርስቶስ ነው የሰው ልጅና እግዚአብሔር የታረቁበት ማህተማችን ነው መስቀል ተዘቀዘቀም ተጋደመም ተቃናም መስቀሉ የክርስቶስ መሆኑን አሁንም አስተውሉ አሁንም አትርሱ መስቀሉ የክርስቶስ ነው ማለትን አሁንም አትርሱ ምክንያት ከመጋረጃው በስተጀርባ የሚፈለገው ዋናው ነገር መስቀሉ እንድንጠላው ነዋ እነርሱ የምስጢር ማህበራት ናቸው ምክንያት የሰው ልጅ ከስነ ምግባር ከወጣ በእውነቱ ይህን ሐሳብ እንዴት አድርግ ይህ ሰዓት አይበቃኝም የሰው ልጅ ከስነ ምግባር ከወጣ በብዙ ነገር ውስጥ ይያዛል አንደኛ ጤናው ይሰናከላል አንደኛ ሰላሙ ይናጋል አንደኛ የአኗኗር ዘይቤው ሁሉም እስቅልቅሉ ይወጣል የሰው ልጅ ከስነ ምግባር መርህ ከወጣ ማለት ነው የሰው ልጅ ከስነ ምግባር መርህ ከወጣ በዚህ ሂደት የሚጠቀሙት ማነ ፈረንጆች ናቸው ለምሳሌ የሰው ልጅ የእግዚአብሔር ቃል እንዳስተማረው በእግዚአብሔር መንገድ ከሄደ ጤናማ ይሆናል የሰለጠነ የተማረ ዜጋ ይሆናል ሰርቶ በላው የከበረ የበለጸገ ዜጋ ይሆናል ይሄ ከሆነ ካልታመምን ፈረንጆች መድኃኒት አይሸጡልንም ካልደህየን ፈረንጆች እርዳታ ብለው ለእኛ ጎጅ ነገር አይልኩልንም ካልተጣላን ፈረንጆች ጦር መሳሪያ ለእኛ አይሸጡም ስለዚህ አልተጠቀሙም ማለት ነው በቀጥተኛዋ መንገድ ከሄድ ይሄ ሁሉ አለ ማለት ነው ወገኖች ከመጋረጃው በስተጀርባ ይሏችኋል ይህ ነው እርስ በርሳችን ስንወነጃጀል እርስ በርሳችን ስንነቃቀፍ እርስ በርሳችን ስንገዳደል እርስ በርሳችን ስንገፋፋ እርስ በርሳችን ስንጥላለፍ እርስ በርሳችን ስንጣጣል እነርሱ ተጠቀሙ ማለት ነው የእኛ የሆነውን ነገር ሁሉ በማጥላላት የኛ የሆነው ነገር ሁሉ ጥቁር ቀለም ጥላሸት በመቅባት እንድንጠላው ማድረግ ነው በተለይ የእኛ የኢትዮጵያውያን ትልቁ አርማችን ክብራችን ኃይላችን መስቀል ነው እስኪያስቡ እነርሱ ውነት ስድስት ስልሳ ስድስት የዲያብሎስ መንፈስ የዲያብሎስ አምልኮት እንደ ክርስትናና እንደ እስልምና ሃይማኖት ቅርፅና ስርዓት ያለው ሁኖ መሬት ላይ በተጨባጭ ቢኖርማ ኖሮ ለምን መስቀልም ምልክት ማድረግ አስፈለጋቸው ለምን ፒራሚድም ምልክት ማድረግ አስፈለጋቸው ለምን ኮከብም ምልክት ማድረግ አስፈለጋቸው ወገኖች ያ አይደለም ስልቱ እንደ አባቶቻችን ቀደምት ስልጣኔ የስነ ህንፃ የስነ ጽሁፍ አሁን በበለጠ ሁኔታ ዘመኑ ያፈራውን ቴክኖሎጂ ተጠቅመን የበለጠ ስራ እንዳንሰራ በርስበርስ በርስ ባለመግባባት በአዚ ማስተሳሰብ ውስጥ ተውጠን ታስረን ፈዘን ደንግዘን እንድንኖር ፈረንጆቹ የተጠቀሙበት መሆኑን አስቡ አስታውሱ ወገኖች በሃይማኖት ስበብ መላውን አለም አጥለቀለቡት አስራ ዘጠኝ 83 ጀምሮ እስከ 1988 በሀገራችን የወንጌላውያን ሚሽን ተብሎ ብዙ ነበረ ብዙ ሚስዮኖች ነበሩ በኢትዮጵያ የፈረንጅ ሚስዮኖች ወንጌል እናስተምራለን የሚሉ የእኛን ኦርቶዶክሳውያን ክርስቲያኖች ከስልምናውም ከካቶሊኩም በተወሰነ በተወሰነ ቀናን ሰው ወሰዱ መጥፎ ልማድም አለ ወንጌልን ከሰበኩ ሰየ ተቃውሞ የለንም ጤናማውን ወንጌል ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለውን ወንጌል ኢየሱስ ክርስቶስ የባህር አምላክ ነው የሚለውን ወንጌል በትክክለኛው በቀጥተኛው ከሰበኩ ነጭ ሚስበክ ጥቁር ለእኛ መሰበኩ ነው ቆም ነገሩ ግን እሱ አይደለም ከመጋረጃው በስተጀርባ ከወንጌሉ በስተጀርባ ምንድን ነው የእነዚህ ሰዎች ሚስዮናውያን አመላት ምንድን ነው ዓላማው ምንድን ነው እኛ ኢትዮጵያውያን እንዳንግባባ ግባባ ማድረግ ነው ወገኖች የኢትዮጵያውያን አስታውሱ አስተውሉ አስታውሱ በታሪክ ወደኋላ ያለውን ዘመን ተመልከቱ ወገኖች ኢትዮጵያውያን የሚጠቅማችውን ነገር ያዙ የሚጠቅማችውን ነገር አስተውሉ በሃይማኖት እርስ በርሳችን ከተግባባን በስነ ህዝብ አመለካከታችን እርስ በርሳችን ከተከባበር ኢትዮጵያ ሀገራችን ፍጹም ሰላም ትሆናለች ማለት ነው ኢትዮጵያ ሀገራችን ፍጹም ሰላም ሆነች ማለት ደግሞ እኛ ኢትዮጵያውያን ጤናማ ብቁ የተማረ የሰለጠነ ዜጋ አለን ማለት ነው ይሄ ከሆነ ታዳ ፈረንጆ የተጠቀሙ አልተጠቀሙም ታዳ ከመጋረጃው በስተጀርባ ስድስት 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 የሚል ቁጥር ከመጽሐፍ ቅዱስ ወሰዱና ፈለሰፉልን ይህንም አጀንዳ ለዓለም ለይዋው ህዝብ ሰጡ ዓለም በይውህና በዚህ ሐሳብ ሲወነጃጀል ሲወቃቀስ ሲገዳደል ሲተራረድ እስከዚህ ሰዓት አለ ወገኖቼ እኔ እውነቱን ልንገራችሁ ከልብሱ ላይ ስድስት ስላ ስድስት ቁጥር አለ ከጫማው ላይ አለ ከመኪናው ቁልፍ ላይ ከመኪናው ላይ ከብሩ ላይ ከምኑ ላይ ከምኑ ላይ ይሄን የ ስድስት ምልክት ነው እንዲህ ሆነ እንዲህ ሆነ ከምትሉት ይልቅ ከእናንተ ጋር ያለው የክርስቶስ መስቀል ከዚህ ኃይል አይበልጥም። እስኪ ነገሩ እውነት ነው እንበል እስኪ ለምሳሌ እውነት እንኳን ቢሆን ከአንገታችሁ ላይ ያለው መስቀል አይበልጥም። እናንተ የከበራችሁበት ስሙ አይበልጥም እናንተ የተጠመቃችሁበት ስሙ አይበልጥም እናንተ የተቀብላችሁ ቅዱስ ስጋው ክቡር ደግሞ አይበልጥም እንደ ክርስትና ሃይማኖት ካየነው እንደ ስልምና ሃይማኖት አየኑ ሰማይና ምድርን የፈጠረ አንድ ጌታ ነው የሚለው ቃል አይበልጥም ወገኖች ሰይጣንም ማን አየው ማን አይቶስ ማን ሰይጣንስ በአለም ታሪክ የሰው ልጆችን ጠቀመ የሚል ታሪክ አለ ወይ የሰው ልጆችን በዚህ ክፍለ ዘመን ሰይጣን ጠቀማቸው ሀብታሞችን ድሃዎችን ሀብታም አደረጋቸው በሽተኞችን ጤናማ አደረጋቸው ታዋቂነት ዝና የሌላቸውን ሰዎች ታዋቂነት ዝና ሰጣቸው የሚል የዓለም ታሪክ አለ ወይ ነው የለም አልተጻፈም የለማ ማረግም አይችልም ሰይጣን ታዳ ይሄ ከሆነ እውነቱ ዛሬ እንዴት ሊሆን ይችላል ብላችሁ ከመጋረጃው በስተጀርባ ያለውን እንዴት መጠርጠር መመርመር መገመት ረ እንዴት ለምን ማለት እንዴት አቃታችሁ ኢትዮጵያውያን ኢትዮጵያውያት ከመጋረጃው በስተጀርባ ያለውን ነገር አጢኑ ወሱን መርምሩ አንዳንድ አላዋቂዎችም እባካችሁ ትውልዱን በተሳሳተ ሐሳብ አእምሮውን ከመበረዝ ተቆጠቡ ተጠንቀቁ መልካም መስራት የህሊና ረፍት ነው መልካም ምን የሚያስብ ሰው መልካም ምን የሚናገር ሰው መልካም ምን ሰርቶ የሚያሰራ ሰው ሁልጊዜ ሐሴት አለ ከዛ ሰው ውስጥ ሁል ጊዜ ያ ሰው በሀሴት ማዕበል ውስጥ ላይ ነው ያለ በደስታ ክፉ የሚያስብ ክፉ የሚሰራ ክፉ የሚያሰራ ሁል ጊዜ ያ ሰው በሀዘን በልቅሶ ውስጥ ነው ያለ ወገኖቼ ኢትዮጵያውያን ኢትዮጵያውያት እውነታው ይሄ ከሆነ ከዚህ እውነት ጋር ተባበሩ ታዲያ እንግዲህ ከመጋረጃው በስተጀርባ ያለውን ነገር ማወቅ ይገባል በቀድሞ ዘመን ፈረንጆቹ ጥቁሮቹን ማህበረሰብ ወይም እኛ አፍሪካውያንን ለመግዛት በብዙ መልኩ ወደ ሀገራችን እንደመጡ የታሪክ መጻሕፍቶች ያስረዳሉ ዛሬ ግን እኛ አፍሪካውያንን የነሱን አስተሳሰብ በተሸከሙና የነሱን አስተሳሰብ በተጫኑ ማህበረሰብ እኛን በእኛ መግዛት ነው ከመጋረጃው በስተጀርባ ያሉ ታዲያ ወገኖች የእኛ የሆነውን ስርዓት ስነ አለባበስ አመጋገብ የአኗኗር ዘይቤ በአጠቃላይ ጥለን እነርሱ የፈጠሩልንን የማይጠቅመውን የሚጎዳውን ከያዝነ ከመጋረጃው በስተጀርባ ያለውን ወጥመድ ማየት አለብን ማለት ነው ወይም ከመጋረጃው በስተጀርባ ያለው ወጥመድ ውስጥ ላይነን ማለት ነው ወገኖች በአባቶቻችን ዘመን በእናቶቻችን ዘመን በመልካሙ በደጉ ዘመን ዛሬ ላይ የምናየው አሳሳቢው አስጨናቂው ጎጅ የሆነው ነገር ሁሉ የለም ማለት ነው ከመጋረጃው በስተጀርባ ያለው እሳቤ ያለው አባዜ ዛሬ ላይ ያለንበትን አስቸጋሪ ሁኔታ ላይ እንድንኖር የአስቸጋሪ ሁኔታ ላይ በእኛ ላይ እንዲሰለጥን ለእኛ ጭንቅ ብርክ እንዲሆን አድርጎታል ማለት ነው ይሄ በማወቅም ባለማወቅም ለጊዜያዊ ጥቅምም ተብሎ እኛው ኢትዮጵያውያን ወደ ፈረንጆች አገር ሂደን ተለማምደን የምንመጣው ጎጅ የሆኑ ባህል አስተሳሰብ ዛሬ ላይ እኛን እየጎዳን ይገኛል ከመጋረጃው በስተጀርባ ይሄ ነው ማንም ይሄ ለ አምስት ዓመት የፈጀ ጥናት ነው ስድስት 666 የሚባል የሚስጢር ማህበር በተጨባጭ ሁኔታ መሬት ላይ የለም ጠቃሚም አይደለም የሚጠቅምም የለም ነገር ግን ትውልድን በተሳሳተ አስተሳሰብ በተሳሳተ አመለካከት ለመቅረጽ በዛ በተደበቀው በመጋረጃው በስተጀርባ ባለው የምስጢር ማህበር ራሳቸውን ለመጥቀም ራሳቸውን ለማመልፀግ የተዘራጁ ግን የሉም ማለት አይደለም ትውልድ ሆይ ይጠቅመኛል አገኛለሁ እበላለሁ ብለህ ከሄርክ ትጎዳለህ ትበላለህ ከመጎዳትህ ከመበላትህ በፊት ራስህን አድን ባለህበት ቦታ ተረጋግተህ አስብ ደጋግመ ደጋግመ አስብ ውሳኔው በኋላ ይሆናል ትውልድ ወይ ስድስት ስልሳ ስድስት የሚባል በተጨባጭ አለም ላይ የለም ምናብ ነው ህልም ነው አስተሳሰብ ነው እውነታ ግን አይደለም ዋናው አላማ የዚህ አላማ በስነ ምግባር የበለጸጉ በስነ ምግባር ታንጸው ያደጉ ማህበረሰብ ለእኛ አይገዙም ለእኛ ጠቃሚዎች አይደሉም ብለው ስለሚያምኑ ቀጥተኛ ትክክለኛ ከሆነው የሰው ልጆች በተፈጥሮ ካገኙት በመጻሕፍት ከተማሩት በየም በሚያምኑበትም ስርዓተ ሃይማኖት ከተማሩት ካገኙት የሚያምኑበትም ስርዓተ ሃይማኖት ከሚፈቅድላቸው መር ካልወጡ አሁንም እኛ ተጠቃሚ አንሆንም የሚሉት ፈረንጆቹ ይሄን አስተሳሰብ ከሃይማኖት ጋር አቀላቅለው ወደ አለም በተኑት ረጩት ማለት ነው ወገኖቼ እነዚህ የሚስጥር ማህበራት የሚባሉትን የጥቅም ማህበራት በሏቸው ከመጋረጃው በስተጀርባ የነሱ ተጠቃሚነት ከመጋረጃው በስተጀረባ የኛ የአፍሪካውያን ተጎጅነት ስላለ የጥቅም ማህበራት በሏቸው ታዲያ እነዚህ የጥቅም ማህበራት ያዘጋጁልንን ወጥመድ አውቀን ራሳችንን ከጥፋት መታደግ ብልህነት ነው ስለዚህ አጋንንት በፍጹም ብናመልካቸውም ብንሰግድላቸውም ምንም ነገር ሊረዱን ሊጠቅሙን የማይችሉ መሆኑን በግልጽ መረዳት አለባችሁ አሜን ብላችሁም መቀበል አለባችሁ ከአጋንንት ምንም አይነት ነገር ጠቃሚ ነገር ተገኝቶም አያውቅም ዛሬም ወደፊትም ሊገኝ አይችልም ስለዚህ ከ666 የሚል የውዥንብር አስተሳሰብ የውዥንብር አመለካከት ትውልዱን እንዴት እናውጣው እንዴትስ እንውጣው ወደሚለው ወደ መፍትሄው ስንሄድ ዋናውና ዋናው እስላሞችም ብትሆኑ በስልምና ሃይማኖታችሁ ክርስቲያኖችን ብትሆኑ በክርስትና ሃይማኖታችሁ የሃይማኖት አስተማሪዎቻችሁ የሚያስተምሮችሁን ጤናማውን ቃል በመማር በመረዳት ባላችሁበት እምነት ጸንቶ ፈጣሪ ሰማያቶ ምድር ሸሩ እግዚአብሔርን መጠበቅ ነው ካለፋው ካልጣርኩ ካልጋርኩ በፍጹም መሬት ላይ ምንም አይነት የሚገኝ ነገር የለም ብላችሁ ራሳችሁን ማሳመን ነው ማሳመን ነው ሃይማኖት በመቀየር በተለያዩ ውዳቂ በሆኑ አስተሳሰቦች ጥቅም ይገኛል ብሎ ማሰብ የውህና ነው የክረምት ምንጭ ነው የክረምት ምንጭ ዝናሙ ከሚያቆም ድረስ ይመነጫል ሲመነጭም በጋው ሲመጣ የማይደርቅ ይመስላል በጋው ሲመጣ ግን ሲደርቅ ምንጭ የነበረው ጭንጫ ይሆናል ፈረንጆች የራሳቸውን አስተሳሰብ ለናንተ ለመስጠት የራሳቸውን አስተሳሰብ በእናንተ ላይ ለመጫን ጥቂት ነገር ሊበትኑላችሁ ይችላሉ ነገር ግን ፈረንጆች ሲሄዱ ምንጩም ይደርቃል በዛን ሰዓት ወደ ክርስትና እንዳትመለሱ መጥፎ ጎይ ስነ ተለማምዳችኋል በዛውም እንዳትቀጥሉ ጥቅም አታችኋል መሃል ላይ ትቀራላችሁ ጅብ ይበላችኋል ጅብ ስላችሁ የዱር ጅብ አይደለም የአስ አንድ ጊዜ በልቶ ያላይቃችኋል የቅጀት፣ የመጨነቅ የተስፋ የመቁረጥ አረባም አልጠቅም በአይነት ስሜት መንፈስ ይጸናወታችሁና የቁም ጂል ትሆናላችሁ ከዚህ ሁሉ መቅሰፍት ራሳችሁን ለማዳን ወገኖቼ ባላችሁበት ቁም ኢትዮጵያዊነትን አጽንታችሁ በልባችሁ ላይ ጻፉ በልባችሁ ላይ አትሙ ኢትዮጵያን እንወዳታለን ሀላችሁ ኢትዮጵያውያን እንዋደዳለን ማለት ነው መልእክቱ ኢትዮጵያን እወዳታለሁ ማለት ኢትዮጵያዊ የሆነውን ቀድሞ የነበረውን ከአባቶቻችሁ ሲወር ሲዋርድ የመጣውን መልካም የሆነውን ነገር ሁሉ ከባዕድ ነገር መጠበቅ ማለት ነው መጀመሪያ በቀላሉ ካለባበስ ይጀምራል ከአመጋገብ ይጀምራል ከአነጋገር ይጀምራል ካረማመድ ይጀምራል በአጠቃላይ ከሁለንተናዊ ማንነታችሁ የኢትዮጵያዊ ማንነታችሁ አብሮ የተሰናሰለ የተያያዘ መሆኑን መርሳት የለባችሁ በአጠቃላይ በአይድ ከሆነው ነገር ጋር ልምምድ በአይድ ወደሆነው ነገር መጤ ወደ ሆነው ነገር አእምሯችሁን ማዘንበል ፈቃደኛ ለዛ እየሆናችሁ ስትሄዱ አሁንም ስድስት ስልሳ ስድስት የሚለው ምስጢራዊ የፈረንጆች አስተሳሰብ ተገዥ ሆናችሁ ማለት ነው ያ ስድስት ስልሳ የሚለው ምስጢራዊ አስተሳሰብ ለፈረንጅ ተገዥ ያደረጋችሁ ማለት ደግሞ ባህሪያዎች ናችሁ ተገዥዎች ናችሁ ማለት ነው ስድስት ልሳ ስድስት የቁጥሮቹን ትንታኔ አምልቼ አስፍቼ ነግራችሁ ነበር ነገር ግን ሰፊ ሰዓት ነውና ያስተማርኩት በዚህም አይበቃኝምና እናንተም ትስለቻላችሁና በአጭሩ ጠቅለል አድርጌ የምስጢር ማህበራት የሚሉትን የጥቅም ማህበራት ከስድስት ልሳ ስድስት በስተጀርባ ያለውን መርዛማውን ነገር ወጥመዱን ነገር ጎጆን ነገር በስፋት ነግሬያችኋለሁ ስለዚህ 666 የሚለውን ቃሉንም አለመናገር 666 የሚለውን አሳሰብም አለመናገር የቤተ ክርስቲያን አስተማሪዎች የመስጊድ አስተማሪዎች እያንዳንዱ የሃይማኖት አስተማሪዎች በየትኛውም ቦታ ያላችሁ የሰው ልጆች ኢትዮጵያውያን በሙሉ ይሄን አሳሰብ ከአይምሯችሁ አውጥታችሁ? እያወቃችሁት እንዳላወቃችሁት እርስት ካደረጋችሁት የፈረንጆችን ሀሳብ ማክሸፍ ማጥፋት ቻላችሁ ማለት ነው ራሳችሁን ከጥፋት መታደግ ቻላችሁ ማለት ነው ይሄ ከሆነ ትጠቀማላችሁ ይሄ ከሆነ ታተርፋላችሁ ይሄ ከሆነ ተመራማሪዎች አዋቂዎች ምጡቃና አይምሮዎች ባለጤናዎች ባለጸጎች ትሆናላችሁ ይሄ ከሆነ በሰላም በጤና በሀገራችሁ በኢትዮጵያ ትኖራላችሁ ምስጢሩ ይህ ነው ይሄን ልበልና አንድ በከበረ የእግዚአብሔር ቃል ፍጹም ሰላምታ ሰላም ብያችሁ ልሰናበት ቃሉ እንዲህ ይላል በዙፋኑ ፊት ካሉት ከሰባቱም መናፍስት ከታምነው ምስክር ከሙታንን በኩር የምድር ነገስታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ኢትዮጵያውያን ኢትዮጵያውያን ፍጹም ሰላም ለእናንተ ይሁን